የዶክተር አብይና ጀነራሎቹ ሚስጥራዊ ስብሰባ በባህር ዳርና ህወሓትን ያጸዳው ኦፕሬሽን ከለሊቱ 6 ሰዓት ሲሆን ተንቀሳቀስ የሚል ቀጠን ያለች ትዕዛዝ ወፈር ባለ ድምጽ ተነገረ። ተናጋሪው ጦር አዛዥ ጀነራል ነው። ሁሉም በአዛዡ ስር ሆኖ ወደ ውጊያ ተመመ። በዚህ ጊዜ የልብ አድራሾቹ በራሪ ነብሮች ኮማንዶዎች በጋሸና ከተማ የተሰገሰጉትንና የጁንታውን የጦር አመራሮችና ጀሌዎችን ያላንዳች ተኩስ በገመድ ያነቁ ፈጇቸው። ታሳ 7/2014 ከጧት 2 ሰዓት ከ30 ጀምሮ ባህር ዳር ከተማ ትልቁ ይይስ ስለሚደረግ የፖለቲካና የጦር አመራሮች እንዲገኙ ቀድሞ ትዕዛዝ ተላልፏል። ሁሉም ቦታው ላይ በመገኘት ወንበራቸው ላይ ተቀምጠዋል። በዚህ ጊዜ አንድ ያልታሰበ እንግዳ ወደ አዳራሹ ውስጥ ገባ። ሁሉም ከመቀመጫቸው በመነሳት ያጨበጨቡ ተቀበሉት። እንግዳውም የኢትዮጵያ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ሌተናል ኮሎኔል ዶክተር አብይ አህመድ ነበሩ። ምክትሉም ነበሩ። ውይይቱን እሳቸው ጀመሩና በፖለቲካም በጦር ጉዳይ ላይ ጥልቅ ውይይት ተደረገ። ይህ ውይይት የተካሄደው ህወሓት ጋሸናንና ላሊበላን በቁጥጥሩ ስር በዋለበት ሰዓት ነው። ጠቅላይ ሚኒስትሩ ወደ ቤተ መንግስት የተመለሱ ሰሞን ነው ውይይቱ የነበረው። ጠቅላይ ሚኒስትር አብይ አህመድ በተሳተፉበት በዚህ ሚስጥራዊ ስብሰባ ላይ ለችግሮች መፍትሄ ይሆናሉ የተባሉ ጉዳዮች ከሁሉም የጦር መሪዎች ተነሱ። ይሄ ሰፊ ውይይት በትልቅ መቋጫ ተቋጨ። መቋጫው ሰሞኑን በሰማችሁት ድል የተቋጨ ነው። ይህ ስብሰባ ታሪካዊ ስብሰባ ሊባል የሚችል ነው። ከዚህ ሚስጥራዊ ስብሰባ በኋላ ነው እነ ወልዲያ፣ ላሊበላ፣ ጋሸና፣ ቆቦ፣ ሐራ የመሳሰሉት ከተሞች ከህወሓት አማጽያን ቡድን ሙሉ በሙሉ ነጻ ሊሆኑ የቻሉት። ወሎ ምድር ነጻ ሊሆን የቻለው የፖለቲካ አመራሮች ውይይቱን ጨርሰው ወጡና የጦር አመራሮች ብቻ እንዲቆዩ ተደረገ። ጠቅላዩም ምን አዲስ አለ ብለው ጠየቁ። አንድ ቆፍጠን ያሉ የጦር መሪ ከመቀመጫቸው ተነሱና ክቡር ጠቅላይ ሚኒስትር፣ ጋሸና ከተማ በጠላት እጅ በድጋሚ ወድቃለች፣ ምን ይደረግ ብለው ጠየቁና በጠላት እጅ የወደቀበትን ምክንያት እንዴት ማስለቀቅ እንደሚቻል ሐሳባቸውን ገለጹ። ሌሎች የመከላከያ አዛዦችም እየተነሱ ስላሳለፉት ጦርነትና ስለሚመጣው ድል ያላቸውን መላምትና ወታደራዊ ትንታኔ ሰጡ። ጠቅላዩም የጋሸናን ጉዳይ ተውት፣ የተበላ ቁብ ነው፣ ስለ ሌላው ጉዳይ እንነጋገር አሉና ወታደራዊ ትንታኔ ሰጥተው ውይይታቸውን ጨረሱ። ጠቅላይ ሚኒስትሩ ይህን ያሉት አማጺው ህወሓት አይሰበርም ብሎ ሲመጻደቅበት የነበረውን የጋሸና ምሽግ በቅድሚያ በእሳቸው የሚመራው የጸጥታ ኃይሎች ጥምረት መስበር እንደቻለና የህወሓትን ቅስም ቀድመው እንደሰበሩ ስለሚያውቁ ነው። በጋሸና ግንባር ህወሓት ከ6 ኪሎ ሜትር በላይ ምሽግ ቆፍሮ ነበር። ይህ ምሽግ በጸጥታ ኃይሎች ጥምረት መሰበር ችሏል። ይህን ምሽግ ከሰበሩ በኋላ የተቆረጠው ህወሓት መውጫ ሲያጣ እንደገና ኃይሉን በማሰባሰብ በላሊበላና በጋሸና ተኩስ ከፍቶ ነበር። መከላከያም ስልታዊ ማፈግፈግ በማድረግ ለጊዜው ከጋሸናና ከላሊበላ ወጥቶ ነበር። ከላሊበላ መከላከያ ሲወጣ የህወሓት አክቲቪስቶች ጀግናው ተጋሩ ላሊበላን በድጋሚ ተቆጣጠራት እያለ ሲመጻደቅ ነበር። ጠቅላይ ሚኒስትር አብይ ግን ከጀነራሎቹ፣ ከጦር አመራሮቹ፣ ከአማራ ባለስልጣናት ጋር በጋራ በባህር ዳር በሙት መንፈስ ላይ ያለውን ህወሓት እንዴት መቅበር እንዳለባቸው እየመከሩ ነበር። ህወሓት ግን የመቀበሪያ ጉድጓድ ሲቆፈርላት አላወቀችም። መከላከያ ከላሊበላ ሲወጣላት አሸንፌ ነው ድጋሚ ወደ ላሊበላ የገባሁት እያለች ታቅራራ ነበር። ጠቅላይ ሚኒስትሩ ከመከላከያ አመራሮች ውስጥ ጋሸና በድጋሚ ተይዛለች ተብለው ሲጠየቁ በውይይቱ ሰዓት ከላይ እንደሰማችሁት እሱ የተበላ ቁብ ነው ነው ያሉት። ጋሸናና ላሊበላ በድጋሚ የተያዙት በስልታዊ መንገድ መሆኑን ለመናገር ነበር። ከባህር ዳር ውይይት በኋላ ጠቅላይ ሚኒስትር አብይ አህመድ ኦፕሬሽን እንዲጀመር አዘዙ። ኦፕሬሽኑም ተጀመረ። በጋሸና ግንባር የሚገኘው ጦር በተጠንቀቅ እንዲጠብቅ ትዕዛዝ ተሰጠ። ማንም ወታደር በዚህ ግዳጅ የማንቀላፋት መብት እንደሌለው ቆፍጠን ያለ ትዕዛዝ ተሰጠ። በግንባሩ ያሉ እግረኛ ጦር መሳሪያውን መወልወል ጀመረ። ኮማንዶውም እጁን ለቡጢ ገመዱን ለማነቂያ እንዲሆን በደንብ አዘጋጀ። መድፈኛውና ታንከኛው የሂሳብ ስሌቶችን በሙሉ ማጥናት ጀመረ። ወታደራዊ ፊዚክስን ማነብነብ ቀጠለ። ከሌሊቱ 6 ሰዓት ሲሆን ተንቀሳቀስ የሚል ቀጠን ያለች ትዕዛዝ ወፈር ባለ ድምፅ ተነገረ። ሁሉም በአዛዡ ስር ሆኖ ወደ ውጊያ ተመመ። በዚህ ጊዜ የልብ አድራሾቹ በራሪ ነብሮች ኮማንዶዎች በጋሸና ከተማ የተሰገሰጉትንና የጁንታውን የጦር አመራሮችና ጀሌዎች ያላንዳች ተኩስ በገመድ እያነቁ ፈጇቸው። በላይነሽ አመዴ ወይም የአየር ኃይል ድሮኗ ምን ተስኖት በሐሙሲት ምሽግ ውስጥ የነበረው ጀሌ ላይ ማሯን አዘነበች።
ከዚያ ማለፍ ብላ ተጠባባቂ ኃይሉ ላይ ማሯን አዘነበች። በርካታ የህዋት ጀሌን ፍሮ ሆኖ ቀረ። እድል የገጠመው በዚህ ውድቅት ለሊት እግሪ አውጭኝ አለ፣ ፈረጠጠ። ጀግኖቹም ከሃዲውን ሀገር አፍራሹን ቡድን እግር በእግር እየተከተሉ በከባድ መሳሪያ እየቀደሙ ማሳደድ ቀጠሉ። በራሪ ነብሮቹ ኮማንዶ በጫካና በገደል የተንጠባጠቡትን የህዋት ኃይሎችን ይለቅማል፣ ያንቃል፣ ወደ ሲኦል ይሸኛል። አንዲትም ጥይት ማባከን አልፈለገምና በሳንጃና በቡጢ በገመድና በሴንጢ የኢትዮጵያን ጠላት አጠፉት። ትልቅ የጀግንነት ሥራ በምርጥ የጦር መሐንዲሶች የተሠራ ኦፕሬሽን በአንድ ሰዓት ከ15 ደቂቃ ውስጥ ተጠናቀቀ። ባላችሁበት ቦታ ረፍት አድርጉ የሚል ትዕዛዝ ከጦር መሪው ጀነራል ተሰጠ። በዚህ ታላቅ አውደ ውጊያ የተረፈው ጀሌ በድል ባርጎ ወደ በቅሎ ማነቂያ ግራ አውጪኝ ብሎ መፈርጠጡ ለጦር መሪዎች መረጃ ደርሷቸዋል። በቆቦና በወልዲያ ከተሞች ጫፍ ላይ በተጠንቀቅ የቆመው ኃይል ወደ ከተሞች እንዲገባና ፈርጥጦ የመጣውን ኃይል እንዲደመስስና ከተማዋን ነፃ እንዲያወጣ ትዕዛዝ ተሰጠ። ትዕዛዙንም በሚገርም ኦፕሬሽን ፈጸሙት። ውቦቹን ከተሞች ወልዲያ፣ ሮቢት፣ ቆቦ ከተሞችን በተሰጠ ኦፕሬሽን ነፃ አውጥቶ ወደፊት መገስገስ ተያይዞታል። ፈርጥጦ የተሰወረውን ባንዳ በዚያ አካባቢ የሚገኙ አርሶ አደሮች እየተቀበሉ ወደ ሲኦል መሸኘቱን ተያይዘውታል። ህውሃቶች ጋሸናንና አካባቢውን ለአንዴና ለመጨረሻ ጊዜ በሕይወትና በሞት ተሰናበቱ። በወራሪ የጠላት ኃይል ቁጥጥር ስር የነበረው አካባቢዎችን ነፃ የማውጣት እርምጃን ተከትሎ የወልዲያ ከተማና አካባቢው መንግስት በወሰደው ጠንካራ የማጥቃት እርምጃ ሙሉ በሙሉ ነፃ መውጣት በመቻሉ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን። ጀግናው የሀገር መከላከያ ሰራዊት፣ የአማራና አፋር ክልል ልዩ ኃይል፣ ሚሊሻና ፋኖ ላደረጋችሁት ብርቱ ርብርብና አኩሪ ተጋድሎ ከልብ እናመሰግናችኋለን፣ እናከብራችኋለን። ለዚህ ታሪካዊ የድል ምዕራፍ ስላበቃችሁን ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ወዳለው አሉ። በባህር ዳሩ ስብሰባ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር በሚስጥራዊ ስብሰባ ላይ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንን ድሉ በይፋ ከተገለጸ በኋላ ደመቀ መኮንን ይህን ያሉት ወልዲያ፣ ላሊበላ፣ ቆቦ ነፃ ከወጡ በኋላ ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በጦርነቱ ከባድ የሚባል መስዋዕትነትን ከሰሩት መሪዎች መካከል አንዱ ናቸው። እኚህ ግለሰብ ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር በሄዱ ሰዓት የጠቅላይ ሚኒስትር ጽህፈት ቤቱን ወይም የቤተ መንግስቱን ስራ ተረክበው ሰርተዋል። ከጠቅላይ ሚኒስትር ጽህፈት ቤት በተጨማሪ የምክትል ጠቅላይ ሚኒስትር ጽህፈት ቤቱን፣ የውጭ ጉዳይ ሚኒስቴር ጽህፈት ቤቱን ጭምር ነው አንድ ላይ ያለ ረፍት ሲሰሩ የነበሩት። እንኳን የሶስት ሚኒስቴር መስሪያ ቤትን አይደለም የአንድ ሚኒስቴር መስሪያ ቤትን እየመሩ ስራ መስራት ምን ያህል ከባድ እንደሆነ ለመግለጽ ግዴታ ሚኒስትር መሆን አይጠይቅም። እሳቸው ግን ሶስቱንም ኃላፊነት ተወጥተውታል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በሰሞነኛው ልዩ ኦፕሬሽን ቤተ መንግስት እየጠበቁ መስራት ያለባቸውን ከባባድ ስራዎች አዲስ አበባ ሆነው ከሰሩ በኋላ እነ ላሊበላ ነፃ መሆናቸውን ካረጋገጡና ጠቅላይ ሚኒስትር አብይ አህመድ ወደ ቤተ መንግስታቸው ከተመለሱ በኋላ ቤተ መንግስቱን ለወንድማቸው ጠቅላይ ሚኒስትር አብይ አህመድ በክብር አስረክበው ወደ ላሊበላ በመሄድ ላሊበላን ጎብኝተዋል። ህውሃት ያደረሰውን ግፍ በላሊበላ ተዟዙሮ ተመልክተዋል። ህውሃት ያደረሰውን ግፍም በውጭ ጉዳይ ሚኒስትራቸው በኩል ለዓለም ህዝብ ያጋልጣሉ ተብሎ ይጠበቃል። በእርግጥ የህውሃትን ግፍ በየቀኑ በመስሪያ ቤታቸው አማካይነት ለውጭው ማህበረሰብ የማስረዳት ስራ ይሰራሉ። የጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን እጅና ጓንት ሆነው በወንድማማዊነት በፍቅር አንድ ላይ ሆነው ሀገራቸውን ማገልገላቸው የወደፊቱ ትውልድ የሚዘክረውና የሚያስታውሰው ይሆናል። ሁለቱ ግለሰቦች ተናበው ህውሃትን በአንድ ላይ እያንኮታኮቱት ይገኛሉ። ህውሃት አሁን ጥይቱንም እየጨረሰ ነው። አለኝ የሚለው የጦር ካምፖች በበላይነህ ሻመዴ አማካይነት ወድሞበታል። በሰው ኃይልም በኩል በርካታ የህውሃት ታጣቂ ወሎ ምድር ተቀብሮ ወጥቷል። አፋር ምድር ሬሳውን አሞራ በልቶታል። አሁን ያለው አማራጭ እጅ መስጠት ነው። ህውሃት ግን እጅ ላለመስጠት እያጣጣረ ነው ያለው። ለምዕራባውያን አድኑኝ፣ መከላከያ መቀሌ እንዳይገባ ጫና አድርጉልኝ እያለ እየተማጸነ ነው። ግብጾች ሳይቀሩ ከሰሞኑ በኢትዮጵያ አሸናፊነት በህውሃት የሙት ሞት ሽንፈት እየተገረሙ ነው። ከተገረሙት ግብጻውያን መካከል ግብጻዊው ጋዜጠኛና አክቲቪስት ሉጥፊ ዘካሪያ ስለ ጠቅላይ ሚኒስትር ዶክተር አብይና ስለ ኢትዮጵያ እንዲህ ብሏል። የህዝብ ወዳጅና በህዝብ ተወዳጅ የሆነው አብይ እሱ ለማንም ለየትኛውም አሉባልታ ጆሮውን ያልሰጠ በአሉባልታ የሚጠፋ ጊዜ የለውም። ያለውን ጊዜ ሁሉ ስራ ላይ የሚያውል መሪ ነው። ለዓመታት በቋንቋና በዘር ተቧድኖ ተለያይቶ የቆየውን ህዝብ ወደ አንድነት አምጥቶታል፣ ወደ ነበረበት የአንድነት መንፈስ መልሶታል ብሏል ግብጻዊው ጋዜጠኛ ሉጥፊ ዘካሪያ። ግብጻዊው ንግግሩን በመቀጠል ህውሃትንና ስለ ህውሃት የሚናገሩ የውጭ አጋሮቿን በመረጡት መንገድ ካነጋገራቸው በኋላ ምላሳቸውን ከጎሮሯቸው ስር ቀርቅሮ
ዱዳዎች ይመስል ዝም ጭጭ ብለዋል። ሰውየው ድሉን በመቀጠልም ሀገሩን በሁሉም መስክ ለማሳደግና ወደ ተወራላት ገናናነቷ ሊመልሳት ብዙ ርቀት ተጉዟል። ግስጋሴ ያልተገታው ይህ ሰው በቀጣይ ከአምስት እስከ ሰባት ዓመታት ኢትዮጵያን የምስራቅ አፍሪካ ብቻ ሳይሆን አጠቃላይ የአፍሪካ ተጽዕኖ ፈጣሪ ሀገር ያደርጋታል። ሰውየው ይህን ሳያደርግ አይቆምም። ኢትዮጵያ የባህር በር የሌላት ሀገር ከመባል ከፍተኛ ድርሻ ያላት የአራት ወደቦች ባለቤት ሀገር ሊያደርጋት ሰርቶ ጨርሷል ብሏል። በመጨረሻም ጋዜጠኛው ሐሳቡን ሲያጠቃልል ለሀገሩ ግብፅ እንዲህ አይነት ነቆራ መሰል ሂስ ሰንዝሯል። ሀገሬ ግብፅ እንደ አባይ በቀይ ባህር የነበራትን የተጽዕኖ ፈጣሪነት ቦታና ጥቅሟን አሳጥቶ ጉሮሯን ሊያንቃት ምን ቀረው? አብይ የበቀል ጅማሮን ሀብሎ ማሳየት ጀምሯል። አካሄዳችንን እናስተካክል ስንል ስንጩህ የነበረው ይህ እንዳይመጣ ነበር ብሏል ግብፃዊው ጋዜጠኛና አክቲቪስት ሉጥፊ ዘካሪያ። አዎ፣ ኢትዮጵያ ስታሸንፍ ጠላት ሳይቀር ስለ ኢትዮጵያ አሸናፊነት ይመሰክራል። ኢትዮጵያ ሁሌም ታሸንፋለች። ጠላቶቻችን ያፍራሉ፣ ይሸነፋሉ። ቸርን ሰንብት።